ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። ኦ አቡነ እንድሪያስ እንተ መጻይከ እምላይሉ አሰረ እግርከ ይኩን ለምላሜ ወበረከተ ለኩሉ መጽሐፈ ሊቃውንት አበው ከመነገረን ሊተ እንድሪያስ በግዜ ተማ ይመስል ሳተ በልስቲ መጽሐፈ ሊቃውንት አበው ከመነገረን ሊተ እንድሪያስ በግዜ ተማ ይመስል ሳተ ባይታው የገዳም እንድሪያስ እንድረ መነነ ወምድረ ሀደገ ዛተህላው የስጋ ለም ተመነየ ይባ ሊቀ ተመነየ ይባ ይሄ የሊቃውንት ጉባኤ ጉባኤ ሊቃውንት ገዳመ ወዳግመ ተመነየ ከመይንበር ለአዲስ አበባ በአቶ ህርቱ መበለስ ወድህረ ተባይተው ወተሐርመ ወድህረ ተባይተው ወተሐርበ ግርመ ግብረ ጵጵስና ቡራኬ በአዲስ አበባ ፈጸመ በልስቲ በአዲስ አበባ ፈጸመ ስልጣነሂ ቅድስና እምድረ ረከበ ቅድመ ለገነት ጾይሃ ዘእንበለ ይሙት ተሳለመ በልስቲ ዘእንበለ ይሙት ተሳለመ እመንፈስ ቅዱስ ጉባኤ እስመ ተወልደ ዳግመ እምድረ ተወልደ እምጎንደር ልደተ ስጋን ተቀደመ በልስቲ እግዚአብሔር በኦሪት ዘፍጥረት ምዕራፍ 1 ቁጥር 3 ጀምራችሁ ተመለከቱ ጧትም ይሁን ማታም ይሁን ብሎ እግዚአብሔር ጧትንም ማታንም ቀን ብሎ ጠራው። ስለዚህ ቀን ተብሎ ተጠራ፣ ዘመን ተቆጠረ። ዘመን የሚባለው የሚቆጠር የሚያልፍ ሲሆን ዘመናዊነት የሚለው ደግሞ በዘመኑ ውስጥ ያለው አስተሳሰብና አመለካከት ማለት ነው። ለምሳሌ አዳም በነበረበት ዘመን እፀ ገነ እፀ በለስ ብሉኝ ብሉኝ የምትል የምታስጎመጅ ወይም ደግሞ ለመብል እጅግ አይንን የምትማርኩና የምትታይበት ዘመን ነበር። በሌላ መንገድ ደግሞ ዲያብሎስ ያሰት መርዙን በመልካም አንደበትና በመክር በዝምድና ምልክት አድርጎ በተቆርቋሪነት ስሜት ለአዳም ለሔዋን ለመስጠትና ቃሉን መርዙን ለመርጨት የተዘጋጀበት ዘመን ነበር። ዘመን የምንመርጠው ነገር አለ። ሌላኛው ግን አዳም ህጉን እንዲጠብቅ ህግ የወጣበት ዘመን ነው በገነት ውስጥ ሲኖር። ስለዚህ አዳም አባታችን በገነት ውስጥ ሲኖር ሶስት ዘመኑን የዋጁ ነገሮች ነበሩ። አንደኛ የዲያብሎስ በጠላትነት መነሳትና የራሱን ሐሳብ ለማስተላለፍ አዳምን ለመጣል የሄደበት መንገድ ሲሆን፣ ሁለተኛ እፀ በለስ ሳታምር ያማረች መስላ መታየቷ፣ በሶስተኛ ደረጃ ደግሞ ህጉን እንዲጠብቅ የተሰጠው። ሶስቱ በዘመኑ ይፈጸሙ ነበር። ነገር ግን አዳም በዘመኑ ውስጥ የመረጠው የሚጥለውን ህይወት ስለሆነ የመረጠው የሚወድቅበትን መንገድ ስለሆነ ዘመኑን ሳይሻገር ወድቋል ማለት ነው። ሌሎች አባቶቻችን ግን የነበሩበትን ዘመን ስናይ፣ ለምሳሌ ኖህን ስትመለከቱ በዘመኑ ሁለት አይነት ምርጫዎች ነበሩ። አንደኛውና የነበረው ምርጫ ምንድን ነው? የኖህ ዘመን ሰዎች ሰባት ካት የሚያራምዱት አስተሳሰብና ዝሙት፣ ኃጢአት፣ ርኩሰት፣ ክህደት፣ አለመስማት፣ ታማኝ አለመሆን፣ ቅንነትን ማጣት፣ እነዚህ የመሳሰሉት የሚራመዱበት ዘመን ሲሆን፣ ሁለተኛው ደግሞ የህንፃ ግንባታና የመርከብ አሰራር ጥበብ የተገለጠበት ዘመን ነው። ኖህ በነበረበት ዘመን የተከተለውና የመረጠው ትክክለኛ ዘላቂ ዘመን ተሻጋሪ የሆነውን እግዚአብሔር ያመላከተውን ነበር። ሰዎች በኃጢአት ውስጥ ቢኖሩም የዘመኑን ኃጢአት ግን አልተከተለም። ሰዎች በዘፈን በዳንስ በዝሙት የሚመላለሱበት ዓለም ውስጥ ቢኖርም ያንን ግን አልተከተለም። የሚጠቅመውን የህንፃ ግንባታውን ስራ በመላእክት ረዳትነት መርከቡን ማነጽን ጀመረ። ለእግዚአብሔርም የተለየ ሆነ። ሰው በዘመኑ ውስጥ በሚኖርበት ሰዓት በእግዚአብሔር ፊት ጻድቅ ለመሆን ከዘመኑ መነጠል፣ በዘመኑ ከሚራመዱ የረከሱ የወደቁ ቤተ ክርስቲያንን ከሚያቃልሉ አስተሳሰቦች፣ ክብረ ክህነትን ከሚፈታተኑ ነገሮች ሁሉ መራቅ ያስፈልጋል። ኖህ በዘመኑ ከነበረው ነገር ስለራቀ ኖህም በእግዚአብሔር ፊት ጻድቅ ነበረ ተብሎ ተጽፏል። በኦሪት ዘፍጥረት ምዕራፍ 7 ምዕራፍ 8ን ሁሉን ስንመለከት ታቸው እናያለን። ሌላኛው ሎጥን ነው መመልከት ያለብን። ሎጥ በነበረበት ዘመን እንዲህ ሁለት አይነት የሚራመዱ ሐሳቦች ነበሩ። አንደኛው እንግዳ መቀበል የደግነት ስራ የተንጸባረቀበት ሲሆን፣ ሌላኛው ደግሞ ሰው ከእንስሳት እንኳ እጅግ የረከሰበትና የተዋረደበት ለግብረ ሰዶም ራሱን ያዘጋጀበት ዘመን ውስጥ ኖህ ሎጥ ይኖር ነበር። ሎጥ በነበረበት ዘመን ለመሻገር ስለፈለገ የመረጠው ግን ዓለም የመረጠውን አይደለም፣ ህዝቡ የመረጠውን አይደለም፣ ዓለም የተከተለውን አይደለም። እንደምታውቁት ሰው እንደ መላእክት ሲሆን እንደ አባቶቻችን
በንጽህና በቅድስና ይኖራል። በንጽህና ኑሮ ከሞት መሻገር ይችላል። እንደነ ኤልያስ እንደሌሎችም ቅዱሳን አባቶቻችን ሰው እንደ ሰው ሲያስብ አንድ ሚስት ያገባል። እንደ አዳም ሰው እንደ እንስሳት ሲሆን ሁለትና ሶስት ሴት ይኖረዋል። ሰው ግን ከእንስሳትም የወረደ ከአራዊትም የወረደ የሚገልጠው ስነ ፍጥረት የሌለና ፍጹም ማንነቱ የወደቀ ሲሆን ግብረ ሰዶምን ያስባል። በሎጥ ዘመን ይህ ሐሳብ ቢራመድም ሎጥ ግን ከዘመኑ የመረጠው እንግዳ መቀበልን ነበር፣ ደግነትን ነበር፣ አርብቶ ማደርን ነበር፣ መመጽወትን ነበር። በዚህ ምክንያት መላእክት ወደ ሎጥ ቤት ሄዱ። ሶዶምና ገሞራ በጠፉበት ሰዓት የሎጥ ልጆችና ሎጥ ግን ከሞት ዳኑ፣ ከዘመኑ ተለይቷልና። ዛሬ እኛ እንዴት ነን? ከዘመኑ ተለይተናል ወይ? ልጆቻችን ቤታችን ውስጥ አስቀምጠን የምናሳድጋቸው እኛ ነን ወይ? ዓለም በጦርነት ያልቻለውን ክርስትናን የማጥፋት ሲስተም በሚዲያ ተጠቅሞ ለማጥፋት የተለያዩ ፊልሞች የተለያዩ አይምሯችንን ከንቱ የሚያደርጉ እንደሚሞሪ ሊጭኑን የሚፈልጉ ሰዎች ሳንመርጥ ሙዚቃ ነው ዘፈን ነው ሳንል የምንጫን የምንደለት የሚያሽከረክሩን የቴክኖሎጂ ውጤቶች እንድንሆን የሚፈልጉ ዓለማት ምን እየተጠቀሙብን ነው? ከዚህ ማምለጥ ችለናል ወይ? መውጣትስ ችለናል ወይ? ስለዚህ በዚህ ዘመን ከዚህ ካለው ለመውጣት እንደ ቅዱስ ጢሞቴዎስ በተማሩበትና በተረዱበት ጸንቶ መኖር ያስፈልጋል። ቅዱስ ጳውሎስ የዘመኑን ክፋት ብቻ አልነገረውም። አያይዞ ምን አለው? አንተ ሳሉ በዘተምህር ወተአመንከ ወተአምር ከመመኑ ተምህር ከመጽሐፈ ቅዱስ ዘይክ ላይ ወተከ በሃይማኖት ኢየሱስ ክርስቶስ በሃይማኖት ጸንተ የምትኖርበትን ትክክለኛውን የተቀደሰውን የተለየውን መጽሐፍ ቅዱስን ከማን እንደተማርክ ታውቃለህና፣ ያ አስጨናቂ ዘመን በመጣ ጊዜ ሰዎች ለቤተ ክርስቲያን ጠላት ሆነው በተነሱ ጊዜ አባቶቻቸውን የሚያሳድዱ ካህናትን የሚያርዱ ባሕታውያንን የሚያቃልሉ ትውልድ በመጡበት ጊዜ አንተ ግን በተማርህበትና በተረዳህበት ጸንተ ኑር። እኛ ዛሬ በተማርንበት በተረዳን በጸንተ ኑረናል ወይ? እንግዲህ በብዙ ነገር ተምነናል። አባቶቻችን አጼ ካሌብ ናቸው እና አብርሃ ወአጽብሃ እና አቡነ አረጋዊ ናቸው። አባቶቻችን እና አጼ ፋሲል ናቸው እና አቡነ ጴጥሮስ ናቸው እና አቡነ ገብረ መንፈስ ቅዱስ ያልተማርነው የለንም። የኛ ትልቁ ድክመታችን ግን ምንድን ነው ከተባለ በተማርንበትና በተረዳንበት ጸንቶ አለመኖራችን ነው። ስለዚህ በተማርንበት ጸንተን በተረዳንበት ጸንተን ይህን ዘመን መሻገር ስንችል፣ የተለየ ለእግዚአብሔር ጻድቅ መሆን ስንችል፣ የጥፋት ዘመን ቢመጣ እንኳን የእኛ ግን ጥፋት ሳያገኘን መሻገር እንችላለን። እንደ ሎጥ እንደ ኖህና እንደ አባቶቻችን እነ አብርሃም ያን ዘመን ያለፉት ከጣዖት አምልኮት ይልቅ እግዚአብሔርን በመፈለግ ነው። ስለነበረን ቆይታ ስሙ የተመሰገነ ነው። ነይምዬ ማርያም ነይኔ ቤዛዊት ዓለም እናቱ ነሽና ለመድኃኒዓለም ምነው ወንዱ ፈዟል፣ ምነው ሴቱ ፈዟል? ምስጋና ነው እንጂ ሌላ ምን ተይዟል? ነይ ነይ እምዬ ማርያም ያማኑኤል ግባ ደመስገሎ እዚህ ነው አሎ ግባ ደመስገሎ ግባ ደመስገሎ እንኳን አኩተከ በስማምም ቸገረ የኔ ገብረ መስገል ወንጌል አስተማረ ያማኑኤል ግባ ደመስገሎ ጌሸነዋሎ ያማኑኤል ግባ ደመስገሎ ጌሸነዋሎ